መንፈስ ቅዱስ ክርስትና ያለ መንፈስ ቅዱስ አገልግሎት ተራራን እንደመቅፋት ተራራን እንደመውጣት ነው። ያለ መንፈስ ቅዱስ አገልግሎት ፈሪሳዊነት ነው። የሚሰለች የሚያስጠላ የሚደብር የመንፈስ ቅዱስ ሙላት የሚል ሐሳብ ነው ዛሬ የማካፍላችሁ። ስለ ሙላት የሐዋርያ ሥራ ምዕራፍ 19 አውጡልኝ እስቲ። የሐዋርያ ሥራ ምዕራፍ 19 ከቁጥር 1 ጀምሮ አጵሎስም እሺ በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። እሺ አንዳንድ ደቀ መዛሙርትንም አገኘ። እሺ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላችሁ። በነገራችን ላይ ጳውሎስ ከጻፋቸው በጣም ከበድ ካሉ የመልእክቶች ክፍል አንዱ ኤፌሶን ነው። በኤፌሶን ስለተገኙ ሰዎች ነው የሚያወራ። እሺ መንፈስ ቅዱስን ተቀበላችሁን አላችሁ። ድገመውና እንደገና አንብበው ከላይ። አጵሎስም እሺ በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። እሺ አንዳንድ ደቀ መዛሙርትንም አገኘ። አንዳንድ ደቀ መዛሙርትን አገኘ። ሰው በጌታ በኢየሱስ ክርስቶስ ካመነ በኋላ እኛ ለምሳሌ በቤተ ክርስቲያናችን እንደምናደርገው በትንሹ ለአራት ወርና ለአምስት ወር የደህንነት ትምህርት ይማራል። የደቀ መዛሙርት ትምህርት አንድ ዓመት ነው የምናስተምር። አንዳንድ ደቀ መዛሙርትን ነው የሚለው እዚህ ጋር። ከዛ ግን ጌታ ማን ነው? ጳውሎስ ደርሶ ምንድን ነው የጠየቃቸው? ባመናችሁ ጊዜ ይውላችሁ። ለጳውሎስ ኢምፖርታንት ነገር አለው። በጣም ይገርመኛል። ወደ 14 መጽሐፍት የጻፈ ወደ ሶስተኛው ሰማይ የሄደ ሰው ሊሰማ ያልተገባውን የሰማ ያየ እግዚአብሔር በብዙ የተጠቀመበት ሰው አንድ ተራ ግለሰብ ወይ አገልጋይ አይደለም። ይሄ የክርስቶስ ሐዋርያ ባመናችሁ ጊዜ ከዛስ ምን ይላል? መንፈስ ቅዱስን ተቀበላችሁን አላችሁ። የሚገርም ነው። ለጳውሎስ ለካ ማመን ብቻ ደቀ መዝሙር መሆን ብቻ አይደለም። ባመናችሁ ጊዜ መንፈስ ቅዱስን ተቀብላችሁ ነበር ወይ? በነገራችን ላይ ብዙዎች ያለ መንፈስ ቅዱስ ክርስትናን ይጀምራሉ፣ አገልግሎትን ይጀምራሉ፣ የሆነ ቦታ ሄደው ይቆማሉ። ምንም አይነት የምትነዱት መኪና ዘመናዊ መኪና ይሁን ነዳጅ ከሌለው፣ አሁን ደግሞ በመጡት ቴክኖሎጂዎች የሚሰሩት ባትሪ ቻርጅ ተደርጎ ከሌለው ባትሪው ሲያልቅ ነዳጁ ሲያልቅ የፈለገ በሚሊየን ለምን አትገዙም? መኪናው ከተወሰነ በኋላ ይቆማል። ያለ መንፈስ ቅዱስ ክርስትና፣ ያለ መንፈስ ቅዱስ አገልግሎት፣ ያለ መንፈስ ቅዱስ ክርስትና ተራራን እንደመቅፋት ተራራን እንደመውጣት ነው። ያለ መንፈስ ቅዱስ አገልግሎት ፈሪሳዊነት ነው። የሚሰለች የሚያስጠላ የሚደብር ነው። ከመንፈስ ቅዱስ ጋር ግን ክርስትና፣ ከመንፈስ ቅዱስ ጋር ግን አገልግሎት። በተለይ በዚህ ዘመን እንደዚህ ሆኗል። የመንፈስ ቅዱስ ሙላት የሆኑ የወጣቶችና የሕፃናቶች ተደርጎ ተሰጥቷል አይደለም። ብዙ ጌታን ባመንንና በተቀበልን ጊዜ አንድ ጊዜ የሚሆኑ ነገሮች አሉ። ባለማቋረጥ ጌታ ወደ እኛ እስኪመጣ እኛ ወደ ጌታ እስክንሄድ የማይቆም ነገር ቢኖር ሙላት። ሲጩና ሙላት በሉ እስቲ፣ ሙላት። በመንፈስ ቅዱስ መሞላት ማለት በመንፈስ ቅዱስ ቁጥጥር ስር መሆን ማለት ነው። ያለ መንፈስ ቅዱስ ክርስትናና አገልግሎት ላይክ ይወላችሁ እንደ ተዋናይ ነው የምትሆኑት። አንድ ቀን የሜዲሲን ትምህርት ተምሮ ማያቅ ሰው ዶክተር ሆኖ ድራማ መስራት ይችላል። አክተር ነው የምትሆኑት። ዛሬው ላይ አጥንታችሁ ጠፍራችሁ እስኪሰማችሁ ድረስ መንፈስ ቅዱስ ዛሬ ይሞላችኋል።
ስጩና አባ በሉ እስቲ ታስፈልገኛል በሉ እስቲ ታስፈልገኛል ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ ለጳውሎስ ለካ መሰረታዊው ነገር ደንነት መማር ብቻ አይደለም ጌታን መቀበል ብቻ አይደለም ደቀ መዝሙር መሆን ብቻ አይደለም መንፈስ ቅዱስ አንድ ሰው ጮ መንፈስ ቅዱስ ይበል እስቲ መንፈስ ቅዱስ ተቀበላችሁ ወይ ሲላቸው ምንድን ነው ያሉት እነርሱም ሚገርም እነርሱም አልተቀበልንም መንፈስ ቅዱስ እንዳለ ስንባና መቀበል ብቻ አይደለም መንፈስ ቅዱስ እንዳለ እንኳን አናውቅ ምን ማለት ነው እነዚህ ሰዎች ለክናች ጌታን አስቀበሏቸው ስለ መንፈስ ቅዱስ አላስተማሯቸው ስለ መንፈስ ቅዱስ አልሰበኳቸው ስለ መንፈስ ቅዱስ የሚያውቁት ዕውቀት የለም ስለዚህ እነዚህ ሰዎች መቀበል ብቻ አይደለም መንፈስ ቅዱስ የሚባል አምላክ እንዳለ እንኳን አናውቅ ቤተ ክርስቲያን የሚያስፈልጋት ይወላችሁ ምናልባት ያለ መንፈስ ቅዱስ የሆነ ትምህርትና ስብከት ሊያነቃቃችሁ ይችላል ጭንቅላታችሁን ሊያሞቅ ይችላል ልባችሁን ግን ሊለውጥ አይችልም motivational speakers የሚባሉ አሉ ሚያሟሙቁ ብለው ነግረው በቃ ሰማይ ምድሩን ያስጨበጡ ይመስላል የሆነ ቦታ ሰጠ ተረሳዋለ motivational speakers ሳይሆኑ በመንፈስ ቅዱስ ኃይ የሰውን ልብ የሚቀይሩ ኃያላኖች ይነሳሉ አንዱ እኔ ነኝ አለ ጮሆ አሜን ይበልስ አሜን ብዙ የጋ ጀነራል ሰመጻፍቶችን አንብቤያለሁ ብዙ የረጃጅም አመታት ቪዲዮዎች አይቻለሁ ብዙ የእግዚአብሔር ሰዎችን ባክግራውንዳቸውን አጥንቻለሁ አብዛኞቹ የኃይላቸው ሚስጥር መንፈስ ቅዱስ ነው አንድ ሰው ጮሆ መንፈስ ቅዱስ ይበልስ መንፈስ ቅዱስ አይከርምም ስለ መንፈስ ቅዱስ አልሰማንም አልተቀበልንም እንዳለ እንኳን አናቀው ዛሬ ማታ እንደ ክርስቶስ እንደ እግዚአብሔር ሐዋርያ ባንደ ሰው ላይ እናገራለሁ ለመጀመሪያ ጊዜ ከመንፈስ ቅዱስ ጋር የሚነካካ ሰው አለ እዚህ ቤት ውስጥ አንድ ሰው ጮሆ አሜን ይበልስ ለመጀመሪያ ጊዜ የርሱን ህልውና የርሱን መገኘት የርሱን አብሮነት የርሱን ሕያውነት ጠጥቶ የሚወጣ ሰው አለ እዚህ ቤት ውስጥ እኔ ነኝ አለ ጮሆ አሜን ብሎ ይውሰድስ ክርስትና ከጫጫታ ያለፈ ነው መንፈስ ቅዱስ መጥቶ አንተን እንደ ሰርከስ ጥሎ ሊያነሳ ብቻ አይደለም መንፈስ ቅዱስ የጂምናዚየም አሰልጣኝ አይደለም መንፈስ ቅዱስ ሕያው ነው መንፈስ ቅዱስ አምላክ ነው አሜን በጣም የሚገርም ነገር ነው እኔ ታውቃላችሁ ሰሞኑን እነ ጴጥሮስ ኢየሱስ ሲሰብክ ሰምተዋል ሲያስተምር ሰምተዋል ያ ሁሉ ድንቅና ታምራ ሲያደርግ ባይናቸው አይተዋል የሚገርማችሁ ነገር ግን ያ ጋራንቲ ያልሆነቸው አላቀውም ብሎ በጠራራ ጻይ ነው ካደው በኢየሱስ እግር ስር መማር በኢየሱስ እግር ስር ቁጭ ብሎ መሰበክ በኢየሱስ እግር ስር ቁጭ ብሎ ሐዋርያ መባል ኢየሱስ የሚያደርጋቸውን ታምራቶች ድንቆችን ማየት ለመለወጣችን ወይንም ከጌታ ጋር ለመከተላችን ጋራንቲ አይሆኑ መንፈስ ቅዱስ ግን የነካው ሃሌሉያ አቺን ባራሳ ታዲያ ባራቦራ ሲ መንፈስ ቅዱስ ማለት መንፈስ ቅዱስ አንተ ይገር ብራዘር ሰሞኑን የሚገርመኝ ነገር ይሄ ነበር ኢየሱስ ሲያስተምር አይቶ ሲሰብክ አይቶ ኢየሱስን በአካል አይቶት አጣጥሞት ለዛ ነው በነገራችን ላይ ያልተነኩ ሰዎች በብዛ ቸርች ውስጥ የተከማቹት እንትን ጣለኝና በእንትን ተሰናክየ ከቸርች ጠፋው ለማለት ጫፍ ላይ ያሉ ናቸው በብዛት እንኳን በእኛ አይደለም ብራዘር በኢየሱስ እግር ስር ተመረ ተሰብከ ድንቁን ታምራቱን አይተ ሊሆን ይችላል መንፈስ ቅዱስ እስካነካ ድረስ ከፈርጉና ጆቻቹ መንፈስ ቅዱስ ወልውስቲ መንፈስ ቅዱስ እሚከርም ነው ያ ሁሉ የሆነው ያ ሁሉ ያየው ጴጥሮስ ኢየሱስ ወደ ቀራንዮ ወደ መስቀል ሲሄድ እኔ አላቀው
ደጋግሞ አረ እኔ የምትሉትን ሰውዬ አላውቀውም ያህዌ ብሎ ምሎ አላውቀውም ብሎ ነው ካደ። መንፈስ ቅዱስ የነካው ቀን ግን ከተነካ በኋላ ግን ከተሞላ በኋላ ግን ሊክደው አይደለም እንደ ጌታዬ ሳልሆን የምሰቀለው አለ። ተዘግዝቄ ነው የምሰቀለው አለ። ዛሬ በኢየሱስ ስም ይሄ መንፈስ ይንካቾ፣ ይሄ ሰዓት ይንካቾ። በእግዚአብሔር ፍቅር የሚያቃጥላችሁ ዓለምን የሚያስነቃችሁ ኃጢአትን የሚያስነቃችሁ የዚህን ዓለም ኮልኮሌ ነገር አስጥሏችሁ ሰማይን የሚያሳያችሁ ከሰማይ የወረደው መንፈስ ይንካቾ። ጌታ ራሱ አለ እኔ በሄድ ይሻላችኋል እኔ በሄድ ይሻላችኋል አለ። እኔ ከሄድኩ በኋላ ግን አጽናኙን እልከዋለሁ አለ። እሱ ይመጣል ወደ እውነት ሁሉ ይመራችኋል። ወጣቶች ነግራችኋለሁ መንፈስ ቅዱስ ያስፈልጋችኋል። አሜን። ማቼ ካራ ሳንታሪያ ፋራ ዛሬ ሳቲን ካቹ በኢየሱስ ኢሳቲን ካቹ በኢየሱስ ጩና መንፈስ ቅዱስ ወልስቲ መንፈስ ቅዱስ አንድ ትውልድ ማየት ፈልጋለሁ በመንፈስ ቅዱስ የተቃጠለ በመንፈስ ቅዱስ የነደደ በመንፈስ ቅዱስ የተሞላ በገባበት ክርስቶስን የሚያንጸባርቅ አቼ ባሪያ ማንታራሲያ ተራ ጩናስቲ መንፈስ ቅዱስ ወልስቲ መንፈስ ቅዱስ ቁጭ ወልስቲ ብራዘር በክርስትናና በአገልግሎት ዘላቂ ኢንሹራንስ የቀጣይነት ማረጋገጫ ማተም መንፈስ ቅዱስ ነው። የሆነ ዕቃ ካመረቱ በኋላ መጨረሻው ላይ ያንን ዕቃ የሚወክል ስታምፕ ይደረጋል። ዛሬ ታተማችሁ ተወጣላችሁ። የኔ ነው የሚል ማተም ታተማችሁ። አቼ ፋሪያ ኖፋ ሳታር ሲ መንፈስ ቅዱስ ወልስቲ መንፈስ ቅዱስ ቁጭ በሉ። የሆነ የነደደ ጀነሬሽን ሀልበሪያ ፋራ ዲያማንታ ሶራ ትምህርት ቤት ሲሄድ የተቃጠለ በመንፈስ ቅዱስ የተሞላ እስጢፋኖስ ይላል ጸጋና ኃይልን ተሞልቶ በሕዝቡ መካከል ይላል ታላቅ ታምራቶችን ድንቆችን ያደርግ ነበረ። ይናገርበት የነበረውን ጥበብና መንፈስ ማንም ሊቋቋመው አልቻለም። ለምን? ተሞልቷል። ቁጭ በሉ። ሰይ ተሞልቷል ባሉስቲ ከተም በጫ በጫ ክርስትና እግዚአብሔር ያውጣጮ። ውስጥ ሲነካ ለኃጢአት የሚንበረከክ ማንነት አይኖር፣ ለዓለም የሚንበረከክ ማንነት እኔ በእናንተ ላይ ተለብያለሁ። ብዙዎችን ያንበረከከውን ታንበረከኩታላችሁ። ዱራሳቲያ ጩናሲ መንፈስ ቅዱስ ወልስቲ መንፈስ ቅዱስ ሲም ወላሎ ወልስቲ ሞላሎ ቁጭ በሉ። ስሞን የተባለ ሰው ነበር የጌታን መምጣት የሚጠባበቅ የጌታዬን መምጣት ሳላይ አልሞትም ያለ። መንፈስ ቅዱስ ተሞልቶ ስለ ብላቴናው ስለ ኢየሱስ መተንበይ ጀመረ። የኢትዮጵያን ቤተክርስቲያን የኢትዮጵያን አገልጋዮች የኤርትራና የኢትዮጵያን ክርስቲያኖች የሚቆጣጠር የመንፈስ ቅዱስ ዝናብ ይዘንባ። አሜን አሜን። ስጩና መንፈስ ቅዱስ ወልስቲ መንፈስ ቅዱስ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ። መጽሐፍ ቅዱስ የሆነ ነገር ሲናገር ለትምርታችን ነው ተጻፈም ይል ሕግን ይላል በቀንና በሌሊት ያሰላስላል። እርሱም ይላል በወንዝ ዳር እንደ ተተከለ ቅጠሉ እንደማይረግፍ ፍሬውን በየለት እንደሚሰጥ ዛፍ ይሆናል። አንድ ሰው ጮሆ አሜን ይበል እስቲ። አሜን። ሚገርም ነው። ዛሬ ማታ ብዙዎቻችሁ ከመንፈስ ቅዱስ ጋር ልክ ይወለፍ
ይሁን የሆነ ፍቅር እንደያዛቸው ልጆች መንደድ መከታተል ትጀምራላችሁ። ኢየሱስ ጌታ ነው። በነዚህ አመታቶች በክርስትና ህይወቴ ባገልግሎቴ ምድረበዳይን ዘመኔን ያሻገረኝ የረዳኝ ያገዘኝ ብቸኛ የምለው መንፈስ ቅዱስ ነው። ጡናስቲ መንፈስ ቅዱስ ወለውስቴ መንፈስ ቅዱስ ቁጭ በለውስቴ ው በነገራችን ላይ መንፈስ ቅዱስ መጥቶ ሲሞላ ለዓላማ ነው። እስቲ አንድ ሰው ለዓላማ ነው ይበልስ። ለዓላማ ነው። አንተን ጥሎ ምናምን ምናምን የሜዳ አይደለም። ኢያሱ ተሞላ ህዝቡን መራ። ዛሬ አንድ ዓላማ ከሙላት ጋር ለአንድ ሰው ይሰጣዋል። አማን። ባስናኤል መንፈስ ተሞላ መቅደሱን የሚሰራበት ጥበብ ተቀበለ። እያንዳንዱ የእግዚአብሔር ሰዎች በመጽሐፍ ቅዱስ ላይ ከሙላት በኋላ የሆነ ዓላማ አለ። ከገባችሁና አሜን በልባክስ። ምን ማለት ነው? የምትኖርለት የምትሞትለት ዓላማ ዛሬ ሰጣችኋል በጌታ በኢየሱስ። ዛሬ ሰጣችኋል በጌታ በኢየሱስ። ማለት ስትጠየቅ ለምንድን ነው የምትኖረው? የምኖርበት ዓላማዬ ይሄ ይሄ የምትልበት የምትሞትለትን ዓላማ መንፈስ ቅዱስ ይሰጣችኋል። ከሙላቱ ጋር እሱ አብሮ አለ። ከሙላት ጋር አብሮ ስጦታው አለ። አሜን። ነገር ዋናውን ስትይዘው ሁሉ በዋናው ውስጥ አለ በሉት እስቲ። ዋናውን ስትይዘው ሁሉም በዋናው ውስጥ አለ። ከሙላት በኋላ ኢየሱስን ማብረቅረቅ ትጀምራለ። ከሙላት በኋላ እኔ ከእንግዲህ በኋላ ሕያው ሆኜ መኖር አልችልም ትላለ። በኔ ሕያው ሆኖ የሚኖረው ክርስቶስ ነው ማለት ትጀምራለ። ያ የክብር ተስፋ ያለው ክርስቶስ በእናንተ በኃይል ይገለጣል በኢየሱስ። ያ ኢየሱስን ከሙታን ያስነሳው የእርሱ መንፈስ ዛሬ በአንድ ሰው ላይ ይወርድበታል። አንድ ሰው ዛሬ መሞላት ይሆንለታል። አሜን። ጩና አባ ሙላይ በለው እስቲ። አባ ሙላይ። ለውጥ እዛ ጋር ነው ያለው። ቁጭ በሉ። ለውጣችሁ ሙላት ውስጥ ነው ያለው። እመነኝ። እስካልተሞላ ድረስ ምንም የምታመጣው ነገር የለም። በህይወት ላይ የምትፈልገውን ፍሬ ማየት አትችልም። ለውጥን አታዩ። ሙላት ደግሞ የአንድ ቀን ጉዳይ አይደለም። እለት ተእለት ዛሬ ሆነ እንደ ሳምሶን ቀበረው የሚሎከሱ ልጆች አለ። አሜን አሜን። መንፈስ ቅዱስ ጻራርኮ የሚሎከሳቸው ልጆች አለ። አሜን። ሻባሪያ ካታባስ። እሺ ቁጭ በሉ። ከዛ አስቀጥሎ ምን ይላል? ይኸውላችሁ አሁን አንዳንዶቻችሁ መቱ ስቅ ስቅ እያደረገ ያስለቅሳችኋል፣ እያንደፋድፋችኋል። እማታቁት ነገር መሆን ይጀምራል። ከእግር ጥፍራችሁ እስከ ራሳችሁ ድረስ የእሱ ህልውና የእርሱ መገኘት። ይኸውላችሁ አሁን ፓወር ኃይል ነው እየተሞላችሁ ያላችሁት። ከተወሰነ ደቂቃ በኋላ የእሱ ፕሬዘንስ ቤቱን ይሞላዋል። ዩ ዊል ሲ አሁን ፓወር ኃይል እየሰጣችኋል። ከተወሰነ ደቂቃ በኋላ የእርሱ ፕሬዘንስ ይቆጣጠራችኋል። እስቲ መንፈስ ቅዱስ ሆይ በሉ። እስቲ መንፈስ ቅዱስ ሆይ ሙላይ በሉ። እስቲ ሙላይ። ሚገርም ቅድም የእግዚአብሔር ሰው ሲያለውን አብዛኞቹ ጨርሰዋል። በቃ እንደ ያዕቆብ አይነት ሰው ዛሬ ማታ ፈልጋለሁ። ካልባረከኝ አለቀም። እስቲ አለቀም በለው። እስቲ አለቀም። አልሻገርም ወደ ወንዙ ማዶ። ታስፈልገኛለህ። ከዛ አስቀጥሎ ምን ይላል? እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉ። እሺ። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ እየተናገረ በንስሐ ጥምቀት አጠምቅ አላቸው። ይህንንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። እሺ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው። አቹ ተምባራሲያ። በልሳኖችም ተናገሩ። በልሳኖች ተናገሩ። ትንቢትንም ተናገሩ። ይሄ ዛሬ ለመጀመሪያ በልሳን የሚናገሩ ልጆች አሉ። ዛሬ ለመጀመሪያ መተንበይ የሚጀምሩ ሰዎች አሉ። አንድ ሰው ጮሆ አሜን ይበል እስቲ። አሜን ብራዘር፣ ይኸውላችሁ
በመንፈስ ስትሞላ ምትተነብየው ትንቢት ከላይ ካርያም ይሆነ ነው ከጎን ይሆነ አይደለ ይሄ በኢንፎርሜሽን ያንን የሚገለብጥ ያው ጀነሬሽን ይነሳል አሜን አይ እነስሞንን ይወለ በጅራፍ እየገረፉ የሚያጠፉ በጅራፍ የእግዚአብሔር የሚመስል ግን የእግዚአብሔር ያልሆነ የእግዚአብሔር ጣት ያልሆነ በኦሪጅናል ፎርጅዱ የተገረፈ የሚወጣበት ዘመን ሰዓቱ ደርሷል እግዚአብሔር ትውልድን ያስነሳል አሜን ስለ መንፈስ ቅዱስ ነገራቸው ዚጋል ተጻፈም እንጂ አብራራላቸው እኔ እንደዛ ነው ምክንያቱም የማያውቁትን ነገር መቀበል አይችሉማ ስለዚህ መንፈስ ቅዱስን እንዲቀበሉት መንፈስ ቅዱስን ማወቅ አለባቸው በዘመኔ ሁሉ በሰብኮ ባስተምረው ማያልቀብኝ ነገር ኢየሱስና መንፈስ ቅዱስ ናቸው አሜን ወላ ባራባስ ጌታ መስክሬ ነው የተሞሉ ሰዎች ያስተውቃሉ ራሱ ፊታቸው ራሱ ስታይ የሆነ የቅቤ ቃ ነው የሚመስል አይ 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 ይሁን ያብረቀርቃሉ ታውቃለህ ይያል በቃ የሆነ ኢየሱስ ኢየሱስ የሚል ሽታ እነሱ አከባቢ አለ ኢየሱስ ኢየሱስ የሚል ጠረን እነሱ አከባቢ አለ ጩናስ ኢየሱስ በለስ የኢየሱስን መልክ የኢየሱስን ውበት የኢየሱስን ፊት የሚያሳያችሁ ኢየሱስን በእናንተ የሚገልጠው መንፈስ ቅዱስ ነው አሜን ሹናሲ መንፈስ ቅዱስ ወልሲ መንፈስ ቅዱስ መንፈስ ቅዱስ የመጣው ከላይ ነው የሚያወራው ስለላይ ነው አቺቫራባ በመንፈስ ተሞልተ ስጋ ስጋ ማለት አችልም አንተ አሜን አያያያያ ስሙ ይወላ አሮን በሆነ ሰፈር ሲያልፍ አሮን አለፈ ይባላል ለምን ሽታው ያስታውቃል ጠረኑ ያሳሬ እዚህ ቤት የሆነ ሰዓት ገባ በኢየሱስ ገባ በኢየሱስ ገባ በኢየሱስ አሜን ጂባሪያ ታረው ባል ቁናሲ መንፈስ ቅዱስ ወልስቲ መንፈስ ቅዱስ የብዙዎቻችሁን ሐዘናችሁን የሚገፍ ትሪቷችሁን የሚከፍ የከበዳችሁን ከላችሁ ላይ የሚያነሳ ሳካታኒ አከባኒ ቁጭ በሉስ ስትሞሉ ከሙላት በኋላ ጾም ጸሎት መግባት አይከብዳችሁ ጾም ጸሎት መግባት አይከብዳችሁ ቃሉን ማንበብ አይከብዳችሁ እግዚአብሔርን ማምለክ አይከብዳችሁ ማገልገል አይከብዳችሁ ራሱ ከቸርች የሚያርቅ የሙላት ችግር ሳይሆን የጉድለት ችግር ነው እየጎደሉ ሲመጡ ባይዘ ፊት ለፊት የሚቀመጡ ሁለተኛ ወንበር 3 4 5 መሃል አጋማሽ ላይ መጨረሻ ከዛ ይሄዳሉ ሙላት ያቆ እየተሙላ ስትመጣ ግን ወካደ ፍሬ ራሱ የተንጀረከከ አሜን አሜን ቆመ ስታስተምር ስትሰብክ ቆመ ስትዘምር እንትን እየተጠጣ አንዳንድ ቡና አለ እንትን ምንድነው በደንብ ያልደቀቀ ቡና ነው አይደለ ሲተ ኤፍሬም ይላል እንዳልተገላበጠ ቂጣ ነው ምን ማለት ነው አንዱ ቦታ የበሰለ ነው አንዱ ቦታ ደግሞ ቡኮ ነው ሊጥ ነው ይሄ መንፈስ ዛሬ መንፈስ ቅዱስ ይምታላቸው አሜን ቱይ ይምታላችሁ በኢየሱስ አይ አቻቻች ከፈርጉ ለትቾቻችሁ ጩና መንፈስ ቅዱስ ወልስቲ መንፈስ ቅዱስ ሙላይ ወልስቲ ሙላይ ስትሞላ የስጋ የደም ድምጽ ብቻ መስማት ታቆማለ እኔ እዩለ መንፈስ ቅዱስ ተሞልተ ያቃሻ አታድርም ወይኔ ነከሰኝ ያሰኝ አትልም የሆነ ራሱ ፈገግ ይላል አጀ እግዚአብሔር መስክሬ ጌታ ረቶኝ ከዘራ ራሱ ይዤ እሳት መል ይመስለኛል እሴ እሳት ወልውስ እሳት ይሁን የጋለ ብረት መጣድ ላይ ዝም በመቶ አይቀመጥም ይሁን ዝምቡ ለከስከዛተ ነደ ተቀጣጥለተ ዝምቡ ሲመጣ ጥብስ ነው የሚሆነበት እስቲ እሳት ወልስ ትከምና እሳት ወልስ ትከምና እሳት ቹላ እሳት ሻባሃላ ጋዲ ጋባሃኒያስ ኢየሱስ ያትናል ለሰላለም
ስትሞላ ወንጌል ወንጌል ይላል አሜን ውጌታው ላከኝ ላከኝ ተላለ ወዴት ለሂድል ተላለ አሜን አሜን ስሙኝ ኢትዮጵያ ውስጥ 33 በላይ ቸርች ሌለባቸው ሀገሮች አሉ ኢትዮጵያ ውስጥ ይሉና ስታቲክስ ይሁን ኢትዮጵያ ውስጥ ወንጌል ከናካቴው ያልደረሰበታል ድሮኛ እዚህ ቦዲ ሀመር ጸማይ ብና ምናምን የሚባልበት ስንሄድ አምላካችሁ ምንድነው ስድንጋ ያሳዩነ እባብ እባብ ምን የመሰለ ያው እዛ ከኔ ጋር አንዱ ከተማ ሄደ ወንድም አለዛ ሃሌሉያ ኦጂ ቫሪያ ካቫዚ ናቫ ዘዛሃረዚ ጓኔ ሲጋባር ጋፋር ገውና እሞላለሁ ብለው እስቲ እሞላለሁ አየ ስትሞላ ቸርች ውስጥ አትጋፋ ወደ ጫትራት ይሄዳል መጣጥበ ትገባለ ወደ ከተማ ትወጣለ የቸርች ፖለቲካ አያቆምህም በኢየሱስ ሃሌሉያ ቁጭ በለው እስቲ አሁን ወጣቱ የቸርች ፖለቲካ ደብሮታል ብራዘር አይገባቸውም እሱ የሚያስፈልጋችሁ መንፈስ ቅዱስ አሜን ጩና ሲ መንፈስ ቅዱስ ባለውስ መንፈስ ቅዱስ ይወላችሁ ልንገራችሁ ሙላትን ስታቆሙ ያገኘ ሁሉንም ያነጠፈ እንደ ሙዝ ልጣጭ ጅው ጣብተለ ጅው ጣብተለ እንደ ደቦል አንበሳ የሚያደርግ ሁሌ ስትሞላ ነው በቃ ይያሉ ከቤት ራሱ ስትወጣ ይያጓራ ቡይ አባክ where is the devil now ልትወጣ ጭቀው ነው የምትወጣው አሜን ፓለስ አሜን መሞላት ግን ስታቆም ክሹ አብዛኛው በዛም በዚህም ተሰባብረ ዮጌታ ያቀል ዮጌታ ያቀል እራሱ እግዚአብሔርን የሰፈር ጓደኛ ሄይ ይሄ ውልክፍክፍ መንፈስ እግዚአብሔር ይውቀው አሜን ጩና አሜን በልባከስ አሜን ጻድቅ እንዳንበሳ ነው የሚለው እንደ ዶሮ እንደ ድመት አይልም ያምበሳል ንገረው ያምበሳል ያምበሳ ነው ብለው እስቲ ያምበሳል ያምበሳ ነው እርምጥምጥ የሆነ መንፈስ ይበለም ተንዩለ ማለት ሰፈረን ታቀዋለ ስትሞላ ምናልባት ከዶሮዎች መካከል ከሆንክ እኔ ዶሮ አይደለሁም እኔ ንስር ነኝ ማለት እጅ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ምን ይሆነ ያትሳሉ እንደ ንስር በከፍታ ይወጣሉ ይበራሉ ይሄዳሉ አይደክሙም አይ ጩና ምን በለ ውስ በቃ ገብቶኛል የህልውና የመኖር ሚስጥር ገብቶኛል እሱ ጌታ መስክር ይውል ማት ማት ይውል ስልጣና በለው ምን በለው ማት ከዛ ከዚህ የቀረምከው ነገር ሰብስበ ከመታመጣ መንፈስ ቅዱስ አንድ ቃል ይስጥ አንድ እኮ ነው አንዴ አምናለሁ በሱ በማምናለሁ ግን ከሱ የሚመጣ አንድ አሜን አሜን ጴጥሮስ ከተሞላ በኋላ ወደ ጎዳና ነው የወጣው ወዴት ናችሁ እናንተ ሰዎች ትላንትና ያስካዳችሁኝ አራራራራራ ከነገ ጀምሮ የሳኦል የቂስን ልጅ ሳኦል ምነካው የሚያስብላቸው የሆነ የመንፈሱ ወላፈን የሚመታቸው ሰዎች አሉ አንድ ቃል ተናግሬ ልጨርስ አንዴ ቁጭ በል ዮሐንስ ወንጌል 7ን አውጣልኝ 37ን ይወላጅ ኢየሱስ አንድ ጮኸ ጮኸ ይወላጅ ዮን ጮኸ እስቲ ጮኸት ወለ እስቲ ጮኸት እቺ ምድር የመፍቴ ትውልድ እየፈለገች ነው ያለችው አሜን በመንፈስ ተሞልተው መስሪያ ቤት ገብተው ተጽኖ የሚፈጥሩ በመንፈስ ተሞልተው ትምርት ቤት ሄደው ተጽኖ የሚፈጥሩ በመንፈስ ተሞልተው ፖለቲካ ውስጥ ተጽኖ የሚፈጥሩ አሜን እነሱ ናቸው የሚያስፈልጉን ሙላት ከሌለ ተጽኖ መፍጠር አይችልም ተጽኖ ይፈጠራል ይሄ በቀፋክት ነው ሪያሊቲው ይሄ ስትሞላና ጎደሎ ስትሆን አንድ አይደለም ምን ይላል
ከባሉም በታላቁ በኋላኛው ቀን እሺ ኢየሱስ ቆሞ ማንንም የተጠማ ቢኖር ወደኔ ይምጣና ይጠጣ በእኔ የሚያምን በመጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። አንድ ሰው ጮሆ አሜን ይበል እስቲ። አሜን። ማንንም የተጠማ ቢኖር ወደኔ ይምጣ በነጻ ይጠጣ። ከዛስ ከሆዱ የሕይወት ውሃ ወንዝ ምን ይሆናል? ይፈልቃል። ይወለ ስትሞላ ስትጠጣው ሕይወት ነው ካንተ ውስጥ የሚፈልቀው። በቃ አሜን። ምንጭ አይለም ወንዝ። ከፈርጎ የተጠማችሁ ሰዎች ብቻ አየ የተጠማ ነው የሚለው ከረካ ምንም በቃ አየ ከጠገብክ የጠገበ መብላት አይችልም። የጥም ያለው መጠጣት አይችልም። የተጠማ የተራበ ጃሃቴሪያ ፈሮሳንታ ራማካታን ነው ረሸከተበ ኢየሱስ ክርስቶስ ጌታ ነው። አሜን። ከፈርጉ ለተቾቻችሁ እዩላችሁ መንፈስ ቅዱስ እንደሚያደርጋችሁ አሁን ሁኑለት። በመንፈስ መሞላት የሚጀምሩ ሰዎች አሉ። መንፈስ ቅዱስ አሁን ቤቱን በመገኘቱ ይሞላዋል፣ በህልውናው ይሞላዋል። ጌታ ሆይ እን መልእክት ሰጣይ ላከኝ አንተ ከሆንክ አሁን ልጆችህን ሙላቸው በኢየሱስ ክርስቶስ፣ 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 ሙላቸው በኢየሱስ ክርስቶስ። ልቀቁለት ራሳችሁን አሁን ለመንፈስ ቅዱስ። ኢየሱስ ባራካታንዶ ፕሬከቴቬ ብራማካታል ባርዳ ሱብራዲከቴዴኬ ኢየሱስ ሻባዳዲ ጋባጋዲ ጋዲ አልካማካታ ኢየሱስ ሮማሶ ፈርተሲ ፕሬዴከቴ ኢየሱስ ይክራማሱ አልፈርተሲ አልካባ ኢየሱስ ሻባጋዳጋዲ ጋባካታንዶ የልዑል እግዚአብሔር መንፈስ ሙላቸው። የደረቁትን ሁሉ አለምልማቸው፣ እንደ ታላቅ ሰራዊት አድርጋቸው። አሁን አረስረሳቸው አሁን ጌታ መንፈስ ቅዱስ። አንዳንዶች ለመጀመሪያ ጊዜ ኃይል በላያቸው ሊወርዳል፣ በልሳን ያወራሉ። አንዳንዶች መንፈሳዊ አይናቸው ለመጀመሪያ ጊዜ ይከፈታል። ለመጀመሪያ ጊዜ መንፈስ ቅዱስን ድምጽ የሚሰሙ ሰዎች አሉ። ከፍ አርጉ ለትጆቻቸውን ጸጥ በል። አሁን መንፈስ ቅዱስ ስራውን ይጀምራል። የሚገርም እግዚአብሔር ፍቅር በብዙዎች ልብ ውስጥ መፍሰስ ይጀምራል። ከአንዳንዶች አይን እንደ ውሃ የሚፈስ እንባ ነው እያየሁ ያለሁት። ይሄ መንፈስ ቅዱስ ነው። ይሄ መንፈስ ቅዱስ ነው፣ ማንም አይደለም። ብዙዎች ዛሬ የአገልግሎት ኃይል ይቀበላሉ። ተለያየ አይነት መንፈሳዊ ስጦታዎችን አፈሳለሁ ያለኝ ነው መንፈስ ቅዱስ። ተመሎ አሁን ኃይል ይምላቸው። ኩባዩን ሰት ይውረድ በኩባዩ ላይ ኢየሱስ Jesus ወረደ። እግዚአብሔር ሳት የው የጌታ መንፈስ እየፈሰሰ ነው ማየው።
እየፈሰሰ ነው ማየው። ብዙዎቻችሁ የተወሰደባችሁ ምርኮ ዛሬ ማታ ይመለሳል። ያ የቀድሞ ምርኳችሁ፣ ያ የቀድሞ ኃይላችሁ፣ ያ የቀድሞ አቅማችሁ፣ ከጌታ ጋር የነበራችሁ ልምምድ በተለያየ አይነት ምክንያት የተወሰደ አሁን እየተመለሰ ነው ይለኛል ጌታ። ራዲነ ማካዶኒያ ፈላቲያ ፋራ ተመሉ በኢየሱስ ስም ሆን፣ ተመሉ በኢየሱስ ስም ሆን፣ ተመሉ በኢየሱስ ስም ሆን፣ ተመሉ በኢየሱስ ስም ሆን። የሚገርም ነው። አንድ እጅ ተዘርግቶ አያለው። በጣም ከጠለቀ ሸለቆና ከጨለመ ጉድጓድ ውስጥ እጅ እየመጣ ወደ ረጅም ተራራ ሲያወጣቸው አያለው። እንደገና ምርኳቸውን መለስኩ ይለኛል። እንደገና ኃይላቸውን አደስኩ ይለኛል። እንደገና ይለኛል ጌታ። የእግዚአብሔር መንፈስ ባንዳንዶቹ ላይ የሚገርም ነው። ክንፍ ሲገጠምላቸው አያለው። ዋንዲ ካፋርዶኒያ ላፋርታ ተመሉ በኢየሱስ ክርስቶስ፣ ተመሉ በኢየሱስ ክርስቶስ፣ ተመሉ በኢየሱስ ክርስቶስ። ሙላቸው አባት ሆይ፣ ሙላቸው አባት ሆይ፣ አባባ እያላችሁ ጮሆ አባ በሉት። አትለፈኝ ዛሬ በሉት። ለውጠው ህይወቴን፣ ቀይረው ህይወቴን በሉት። የተጠማ ነው ዛሬ የሚጠጣው፣ የተራበ ነው ዛሬ ማታ የሚበላው። የጌታ መንፈስ ራቲ ከፈራ ሳንታ ግሬዲያ በመንፈሴ አያለው። በሶስት ወገን የተከፈለ እሳት ጉባኤው ሲገባ አያለው። ከሰማይ የተወረወረ በሶስት ወገን የተከፈለ እሳት በጉባኤው ላይ ሲወረወረ አያለው። እሳት እየተወረወረ ሲገባ አያለው። አንድ ሁለት ሶስት ገባ። እግዚአብሔር እሳት ገባ። እግዚአብሔር እሳት ገባ። እግዚአብሔር እሳት ገባ። እግዚአብሔር እሳት ይለፍ። የእግዚአብሔር ኃይል ይለፍ። የእግዚአብሔር ኃይል ይለፍ። የእግዚአብሔር ኃይል ይለፍ። የእግዚአብሔር ኃይል አቶባሪያ ቫቶራ ቻንቴ ካቫርቴንያ ፎላ ፕሪያ ቫሶንዳ አሉቫሪያ ሳቶራ ቫሪያ ውሰድ እግዚአብሔርን ኃይል ሺማክሬዲያ ፋንታ ውሰድ እግዚአብሔር ኃይል ውሰድ። ይኸው ገባ። ሲማሉስ ገባ። የእግዚአብሔር እሳት ውሰድ። ይኸው የእግዚአብሔር እሳት ዋታራ ሳንዳ ግሌዲያ ቫሪያ ቫራ ማቼሊያ ፍሮ ሳንዳ ግሬዲያ ፉላ ክራንዶ ሳፕሬዲያ ማኮት ሳፕሪዲያ ፎራ ፋሲያ ማንታ ማክሮ ሶፕራ ዳግላ ፍራዲያ ፋሳ ጂሰስ። የሚገርም ነው። ሰዎች እግር ላይ የሚያምር ጫማ ሲገባ ያለው። አሁን ብዙዎቻችሁ እግራችሁን ያቃጥላችኋል። የእግዚአብሔር እሳት እግራችሁ ላይ ይገባል። በትክክሉ የሚያቃጥል እንደ እሳት እግራችሁ ይቃጠላል። መቆምና መቀመጥ እስከማችሁ ድረስ ሳይ ያንዳንዶቻችሁ አሁን እጆቻችሁ ይቀባሉ፣ አይናችሁ ይቀባሉ፣ አንደበታችሁ ይቀባሉ። ከፍ አርጉ እጆቻችሁን። ይሄ እጃችሁ ተራቾች አይሆንም። በሽታን የሚያቀልጥ ይሆናል። አጋንንትን የሚመታ ይሆናል። ከእጆቻችሁ ጨረር መውጣት ይጀምራል። አሁን የሚገርም ነው። እግዚአብሔር መንፈስ አምስት ልጆች ያሳየኛል። በከባድ የፈውስና በሚገርም አይነት ሁኔታ መናፍስትን በመለየት ቅባት አሁን እግዚአብሔር አምላክ ይቀባቸዋል በኃይል። ሺያ ካቶሪያ ሶስት ልጆች አያለሁ። የሚገርም በዝማሬ ቅባት የሚነሱ ልጆች አያለሁ። ራኪ ቫንቶሪያ ቫኮ ሳንቴሌቭሬዲያ ወደ 37 የሚሆኑ ልጆች ደግሞ አያለሁ። በወንጌላዊነት ጸጋ ልክ የወላችሁ እነ ራይናርድ ቦንኬለ የወረደ የወንጌል እሳት ገባ ይሆን ገባ ይሆላችሁ ገባ ጉባኤ ውስጥ ውሰደው ውሰደው እሳቱን ውሰደው እሳቱን በጌታ በኢየሱስ ውሰደው እሳቱን በጌታ በኢየሱስ ውሰደው እሳቱን በጌታ በኢየሱስ። የስ ሎር
Yes, Lord. Wisdo Satan. Chivara Sukan Talia Farasa. Wisdo Yes Marion Kabat. Wisdo Manafest Torch and Yamalayet Kabat. Wisdo Yafos and Yetamrat and Kabat. Yes. Yes. Jesus. Jesus. በገባችሁበት ኢየሱስ ኢየሱስ የሚያስብል በገባችሁበት ወንጌል ወንጌል የሚያስብል በገባችሁበት የጽድቅ ተጽኖ እንድትፈጥሩ የሚያደርግ በቅድስና የሚያኖር በጽድቅ የሚያኖር እግዚአብሔርን በመፍራት የሚያኖር ኢየሱስ ሆሻ ካባራሳ ካታይ እሰይ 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 ጣጣ ወንድሜ ጣጣው ሩሳካምባ አልዱ ማሲካንቴሪያ ባራ ጂሰስ ጣጣው ሄነነ ጣጣው የሰማዩን ሰዓት ጣጣው የህይወትን የህይወትን ውሃ ኢየሱስን ጣጣው አሁን በመንፈስ አጃጃጃጃጃ ወንዝ ያለው ወንዛውን ከብዞቻችሁ ይፈልቃል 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 ልክ እንደፈላ ውሃ እንደፈላ ውሃ ሆሆ ይስ ክራባጃል ያፍራካፋሲያ ኢየሱስ ጌታን አባቶይ እናመሰግናለህ ሁሉ ከቅባቱ ፍረት የተነሳ ቀንበር ይሰበራል ተብሎ እንደተጻፈ ቀንበር ይሰባበር በሮች ይከፋፈቱላቸው የበቀል እሳት እላያቸው ላይ ይሆን ሹባ ካምባ ሬደስ ፓራጋተው ረባሺ ያማና እተዘጋጀ ሰው አለ ነው ወደዚህ ጋር በኢየሱስ ክርስቶስ እጃቹ ላይ ደረሰ ለሌላው ማካፍሎ ሻባጋቱ ረባባሲ ያካባራባውስ እግዚአብሔር ሆይ ተጠማቱ ልዳለ እዚህ ጋር ይሄን ቀባተን ለልጆች ሰካፎር ረባጋቴን መቼን ያክሮፋሲ ያቮራ በኢየሱስ ክርስቶስ ስም የተጠማቱ ልድ የተራበቱ ልድ እግዚአብሔርን የተራበ እግዚአብሔርን የተጠማ እዘይት የገባበት ቤት ሁሉ ምልክት ይግባ ታምራት ይግባ እሳት ይግባ የእግዚአብሔር ክብር ይግባ ቤታቸው ይግባ በኢየሱስ ስም ቤታቸው ሻቲ ካፎራሲ እንዳግለሪያ ፋራ ይግባ በኢየሱስ ይግባ በኢየሱስ ይግባ በኢየሱስ ይግባ በኢየሱስ ይግባ በኢየሱስ ይግባ በኢየሱስ ጂሰስ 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 ጩናስ ኢየሱስ በሎስ ትገሙና ኢየሱስ በሎስ ኢየሱስ በሎስ ኢየሱስ ኢየሱስ በሎስ ኢየሱስ ኢየሱስ በሎስ ኢየሱስ ከዚህ ቀን ጀምሮ ቀንበርን ከህይወታችሁ ላይ ሰብሬዋለሁ ሰብሬዋለሁ አሜን ሰብሬዋለሁ አሜን ሰብሬዋለሁ አሜን መካንነት የተሰበረ ይሁን አሜን ጭንገፋ የተሰበረ ይሁን አሜን ፍሬ አልባነት የተሰበረ ይሁን አሜን በኢየሱስም ሰብሬዋለሁ አሜን በኢየሱስም ሰብሬዋለሁ አሜን በኢየሱስም ሰብሬዋለሁ አሜን በኢየሱስም ሰብሬዋለሁ አሜን ኢየሱስም ሰብሬዋለሁ አሜን ከፈርኩቾቻቸው በጌታ በኢየሱስም ከዚህ ቀን ጀምሮ ህልማችሁና ራያችሁ የተለወጠ ይሁን ለሊልታችሁ የተባረከ ይሁን ትዳራችሁ የተባረከ ይሁን ህይወታችሁ የተባረከ ይሁን ኑሯችሁ የተባረከ ይሁን ስራችሁ የተባረከ ይሁን ትምህርታችሁ የተባረከ ይሁን መውጣት መግባታችሁ የተባረከ ይሁን የእናንተ የሆነው ነገር የተባረከ ይሁን በክርስቶስ ደም ሸፈኛችኋለሁ